የዛሬ እንግዳዬ ዶክተር ደምሴ ታደሰ በኢትዮጵያ ምክትል ጤና ሚኒስቴር በመሆን እንዲሁም በተለያዩ ኃላፊነት ላይ ሀገራችንን እያገለገለ ከዛ በተጨማሪ በአፍሪካ፣ በአውሮፓ፣ በተለያዩ የዓለማችን ክፍል በስራ ቆይቷል። እስከ መጨረሻ ድረስ በመቆየት እንድትሰሙ ትጋብዛችኋለሁ። ስለ ካርኒቮር ስጋ ብቻ ስለመብላት ዳይት ምን ትላለ ዶክተር? ስለዛ ምትመክረኝ ነገር ካለ ካርኒቮር ዳይት ላይ በዛ ብቻ የሚኖሩ ብዙ ሶሳይቲ ኮሚኒቲዎች አሉ አይደለም? በዓለም ላይ ለምሳሌ ስኪሞ የሚባሉት ዩኒትስ ኦር ስኪሞ የሚባሉ ሰዎች እህል ካርቦሃይድሬት በልተው አያውቁም፣ የላቸውም፣ አማራጭም የላቸውም። ምግባቸው ስጋ እና አሳ የመሳሰለውን ነገር ነው። በአፍሪካ ውስጥም አሉ። ማሳይ የሚባሉ ኮሚኒቲ ያሉ ታንዛኒያ፣ ኬንያ አካባቢ በሀገራችንም አሉ። ለምሳሌ ዘላን የሚባሉት ድሮ፣ አሁን ዘላን ማለት ጥሩ ስም አይደለም እና አርብቶ አደር ነው የሚባሉት። ከብት ነው የሚያረቡት እና እየዞሩ ከብት እያረቡ ምግባቸው የእንስሳት ተዋጽኦ ነው። ካርኒቮር ናቸው ቶታል 100% እና እነዚህ ሰው ተመርምረው በጣም ጤናማ መሆናቸው እንደነሱ በዓለም ላይ ጤናማ የሆነ ህዝብ የለም። ስለዚህ ካርኒቮር ዳይት በጣም ጥሩ ነው። ምንድን ነው ካርኒቮር ዳይት? ኬቶጀኒክ ዳይት ጋር ይቀራረባል። ኤክስትሪም ኬቶጀኒክ ዳይት ስትሪክት ፎርም ነው። ኬቶጀኒክ ዳይት ትንሽ ካርቦሃይድሬት 20-30 ግራም አካባቢ ከዛም ሊያንስ ይችላል ይፈቅዳል። በተለይ ግሪን ቬጀቴብልስ እና ፍሩት ምናምን ይፈቅዳል ኬቶጀኒክ ዳይት። ይሄኛው ግን ካርኒቮር ዳይት ግን ሙሉ ለሙሉ የእንስሳት ተዋጽኦ ምንም አይነት ፍሩትም ካርቦሃይድሬት ባል ነገር የለውም እና በጣም ጠቃሚ ብዙ ጥቅም አለ። በእርግጥ ዳይት ብዙ እንግዲህ ቅድም እንዳልኩት ዳይቶች ዳይት የሚባሉ ብዙ ናቸው። እኔ ከመቶ በላይ ነው ያየሁት እና ይሄ ነው ይሄ ለሁሉም ይስማማል የሚባል ዳይት የለም። ትክክል። ሁሉም ሰው አንድ አይነት ስላልሆነ ስለዚህ ካርኒቮር ዳይት የሚመቸው ሰው ሊኖር ይችላል። ኬቶጀኒክ ዳይት የሚመቸው ሊኖር ይችላል። ሌላ ደግሞ ሜዲቴሪያን ዳይት የሚሉት ዳሽ ምናምን አትኪንስ ዳይት ብዙ ናቸው። ስለዚህ ሰው እንደሚመቸው እየሞከረ እያንዳንዱ እየሞከረ እንደሚመቸው ቢጠቀም ጠቃሚ ይመስለኛል። ግን የካርኒቮር ዳይት ጥቅሞች ግን ለምሳሌ እጽዋት ተዋጽኦ ምግብ ከካርቦሃይድሬት ይሁን ፍሩት ፕላንትስ ከፕላንት የምናገኛቸው ምግቦች አንዳንድ ብዙዎቹ ብዙ ሰው አለርጂክ የሚሆኑ አለርጂክ ብዙ ነገሮች አሉ አለርጂክ የሚሆኑብን። እኔ እንዳውም አሁን ብዙ የተወኳቸው ነገሮች አሉ። ካርቦሃይድሬት በጣም ስለተወኩ ይመስለኛል ከአለርጂ ምናምን ብዙ በሽታ የጠፋው። ለምሳሌ ናይት ሼድ የሚባል ፍራፍሬዎች እነሱ አሁን አንዳንድ ሰዎች ላይ ሊመገቡ አይችሉም። ቲማቲም ይመስል ለምሳሌ ኤግ ፕላንት ናይት ሼድ የሚባሉ ይመገቡ ይታመማሉ። ሁሉ ሰው ግን አይደለም፣ ሁሉ ሰው አለ ዛ ሚታ ግሉተን አንዳንድ ሰዎች ስንዴ ከስንዴ ዳቦ ከስንዴ የሚሰራ ምግብ መመገብ የማይችሉ አሉ፣ ግሉተን ሴንስቲቭ ስለሆኑ ሲሊያክ ዲዚዝ ይባላል። ሌላም እና ግን ሁሉ ሰው አለም ግሉተን ፍሪ የሚፈልገው። ስለዚህ አሁን ግሉተን ችግር ላለበት እንደዚህ ከአትክልት ጋር የተያዙ አለርጂክ ችግር ያለበት ሰው ካርኒቮር ቢሆን ካርኒቮር ዳይት ቢከተል ሙሉ ለሙሉ ዳነ ማለት ነው ይድናል። እና በጣም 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 ብዙ ጥቅም ያለው የአመጋገብ ስርዓት ነው አይነት ነው። በሌላ ጊዜ ከአንተ ጋር በሰፊው እናወራለን። ስለዚህ በጣም አመሰግናለሁ ዶክተር ጊዜን ስለሰጠህን። ቴንኪው። በጣም መልካም ቀን ይሁንልን። ኪዶ ሞክራችሁ አልሆንም ያላችሁ ሰዎች ወደ ስጋ ብቻ የመብላት ዳይት ብትመጡ ቶሎ ውጤት ታያላችሁ። ስጋ ብቻ በምንመገብ ጊዜ ለምሳሌ ክብደት ለመቀነስ ከሆነ አላማችን ፈጣን የሆነ ምላሽ ይኖረዋል። መጀመሪያ ላይ የምታዩት ሆዳችሁ ቶሎ ነው የሚጠፋው። ቶሎ በቃ ምንም ቦርጭ የሚባል ነገር አይኖርም። የጋት ኢሹ ያለባችሁ ሰዎች አንጀታችን አካባቢ ቁስለት ካለ ሊኪ ጋት ተብሎ የሚጠራው እንደዛ አይነት ችግር ካለብን አሁንም ስጋ ብቻ በመመገብ ይህንን ጤናችን በፍጥነት ማምጣት ይቻላል።
በዚህ አጋጣሚ የጨጓራ ችግር ያለባችሁ ሰዎች ራሱ ስጋውን ብቻውን ስትመገቡ በጣም በፍጥነት የጨጓራችሁ ችግር መፍትሄ እንደሚያገኝ ልነግራችሁ ፈልጋለሁ። ኢሚኒቲ ችግር ያለበት ሰው multiple sclerosis ሊሆን ይችላል lupus ሊሆን ይችላል እንደዚህ መሳሰሉ እነዚህ ከባድ የሆኑ የአውቶኢሚኒ ዲዚዝ ስጋ ብቻ በሆነው ዳይት በጣም ፈጥነው ውጤት እንደሚያዩ ነው አብዛኞቹ ሰዎች የሚናገሩት። ለዛሬ ያዘጋጀውላችሁ ይህን ይመስላል። በሌላ ቪዲዮስ ከመንገናኝ ድረስ ሰላም ቆዩ።